ርስ ለምትይዙ ግን ቅባት ብላችሁ ያዙ። ሲ አንድ ሰው ጮሆ ቅባት ይበል። እግዚአብሔር አምላክ የተናገረኝ ይሄ ቅባት አንድን ሰው ዛሬ ያገኘዋል። አሜን። ኤይ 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 የእግዚአብሔር ያምላካችን ስም የተባረከ ይሁን። እንግዲህ ቅባት ስላችሁ ምንድነው ለማለት የፈለኩት ወይ ደሞ መጽሐፍ ቅዱስ ምን ያስተምረናል ከዚህ ዑነት ጋር ነው መጀመሪያ ማገናኛችሁ። ምክንያቱም ቅባት ስለ ሆነ የሚቀባ የሚፈስ ነገር ጋር ያው ፍጥረታዊ በሆነው ነገር ጋር እንታገናኙ ሰዎች ካላችሁ ከዛ ባሻገር እንድታዩ ቅባት ብለን ስንል እኔ ስለ ቅባት ስናገር እየተናገርኩ ያለሁት ስለ እግዚአብሔር መለኮታዊ አደራረግ ወይም እጅ ወይም ደግሞ ስለ መንፈስ ቅዱስ ነው እየተናገርኩ ያለሁት። ቅባት ማለት ራሱ የእግዚአብሔር መንፈስ ማለት ነው። ቅባቱ ግን የእግዚአብሔር መንፈስ መገለጫ ወይም ኤክስፕረስ የተደረገበት ወይም የተገለጠበት መንገድ እግዚአብሔር አምላክ በቅባት መንፈሱን መስሎ ብዙ ነገሮችን አድርጓል። እግዚአብሔር ቃል እንዳስተማረን የእግዚአብሔር መንፈስ መገለጫ የሚሆኑ ብዙ ነገሮች አሉ። ከነዛ መካከል የእግዚአብሔር መንፈስ በአንድ በሆነ ነገር ላይ ተቀምጦ የሰዎችን ቀንበር ሊሰብር ይችላል። ለሰዎች እንደ መገናኛ ፖይንት ኦፍ ኮኔክሽን ሆኖ ይሰራል። ለምሳሌ እግዚአብሔር አምላክ ስሙ የተባረከ ይሁን ጨርቅ ይፈውሳል አላልንም። በጨርቁ ላይ የእግዚአብሔር ቅባት መንፈስ ሲመጣ ግን ሰው ይፈውሳል ነው ያለው። እየሰማህ ነው ወይ? በሉ ታጠቀባችሁ ያለው ሰው ውሃ ይፈውሳል አላልንም። በውሃው ላይ የሚመጣው የእግዚአብሔር ቅባት ወይም መንፈስ ይፈውሳል ነው ያለው። ጨው ይፈውሳል አላልንም። ጨው ላይ የሚመጣው የእግዚአብሔር መንፈስ ሰዎችን ይፈውሳል። ይሄ ከጸሎት በኋላ በእግዚአብሔር ልጆችና እግዚአብሔርን ሊገናኙ በሚወዱ ሰዎች መካከል የሚደረግ መንፈሳዊ አክቲቪቲ ወይም መንፈሳዊ አሰራር። አንዳንድ ያልገባቸው ሰዎች ምንድነው ጨርቅ? ምንድነው ውሃ? ምንድነው ዘይት? ምንድነው ጨው ብለው አጣጥለውት ሊሆን ይችላል። ብዙ ግን ሚሊዮኖች የመሰከሩለት ምስክርነት ነው። አይ ፕሬ በዛ ነገር ላይ ከጸለይኩ በእኔ የሚሰራው ያው ቅባት ለእናንተ መስራት ይጀምራል ማለት ነው። ይሄ ደግሞ እኔ የፈጠርኩት ያመጣው ሳይሆን የእግዚአብሔር ቃል በእውነቱ ላይ የሚናገረው ወይም የእግዚአብሔር ቃል የሚያስተምረን እውነት ነው። ጳውሎስ ከሰውነቱ ላይ ጨርቅ ወይም ደግሞ መሐረብ ኦር ማንኛውንም ነገር ከልብሱ ላይ ከሰውነቱ ላይ ይወስዱ ነበረ። ልብሱንም ቢሆኑ ይወስዱ ነበረ። ልብሱ አይናገርም፣ አፍ የለውም። ነገር ግን በጳውሎስ ላይ ያለው ያ መለኮታዊ ቅባት በጨርቁ ላይ ይሆን ነበርና ያንን ጨርቅ ወይም ያንን መሐረብ ይዞ የሄደ በድውዮች ላይ ያስቀመጠ፣ አጋንንት በያዛቸው ሰዎች ላይ ያስቀመጠ ሰው አጋንንቱም ይወጣለት ነበረ፣ ደዌውም ይፈወስለት ነበር ብሎ በሐዋርያት ሥራ መጽሐፍ ላይ በግልጽ ያስቀምጣል። የጳውሎስ ጨርቅ ስለሆነ ሳይሆን በጳውሎስ ላይ እግዚአብሔር ያስቀመጠው መለኮታዊ የእግዚአብሔር ቅባት በጨርቁ ላይ ሲካፈል በለበሰው ልብስ ላይ ሲመጣ ወይም በላከው መሐረብ ላይ ሲያደርገው የእግዚአብሔር መንፈስ መሐረቡን ወይም ጨርቁን የያዘውን ሰው ይፈውሰው አጋንንቱንም ያስወጣለት ነበር። የሚገስጽ ሳይኖር በማስቀመጥ በመያዝ ብቻ ሰዎች ፈውሳቸውን፣ ሰዎች ነፃነታቸውን ይቀበሉ ነበር። ይሄ መጽሐፍ ቅዱሳዊ አሰራር። አሜን በሉ። ውሃ በደንብ አድርጎ ሲፈውስ አይተናል። የእግዚአብሔር ሰዎች ቃል ካወጡና ከተናገሩበት በኋላ እነ ኤልሳ ሂድ በዮርዳኖስ ብቅ ጥልቅ በላሉ ዘሞመንት ኤልሳ በቃሉ ሲናገር ዮርዳኖስን ሜንሽን አድርጎ ጠቅሶ ሲነግረው በዮርዳኖስ ላይ ኤልያስ ሲሻገር መጎናጸፊያውን መጥቶበት ነበርና ዮርዳኖስ የእግዚአብሔርን መንፈስ ይዞ ተቀምጧል። ስለዚህ ኤልሳ ሲያዘው ያ ንዕማን ሶርያዊው ለምጻን 7 ጊዜ ብቅ ጥልቅ አለ፣ እንደ ልጅ ገላ ሆኖ ተመለሰ ይላል። ውሃው ነው የፈወሰው። ውሃው ዮርዳኖስ ስለሆነ ሳይሆን በውሃው ላይ የመጣው የነቢያት መንፈስ ሰውየውን ነፃ አድርጎታል። አሜን። አንድ ሰው አሜን አላለም? አሜን አላለም? እኔ ጨው ጨው ነው እኛ ለምግብነት የምንጠቀምበት ነገር ውስጥ እያስገባን የምናረገው። ማንም ሰው ጨው ይጠቀማል። ጨውን ግን የተለየ የሚያረገው ኤልሳ የምድሪቱን የኢያሪኮን መራራነት ካየ በኋላ፣ አጨንጋፊነት ከሰዎቹ ሐሳብ ከተረዳ በኋላ
የምድሪቱ ጭንገፋ እንደበዛ ካወቀ በኋላ ማሰሮ አዲስ ማሰሮ አምጡልኝ ጨው አምጡልኝ አለ። ጨውም ጨመረበት። ያንን ጸልዮ የእግዚአብሔር መንፈስ እንደመረው ጨውን ውሃውስ ገለበጠው። ከዛን ጊዜ ጀምሮ ውሃው ተፈወሰ። ሙት ይሆነው በሙት ባህር የነበረው አይነት ቴስት የለውም። እስከዛሬ ኢያሪኮ ያለው ውሃ የተፈወሰ ሆነ። ለምን ብትሉ በጨው ተጸልዮበት። አሁን ይያልን ያለነው ጨውም ጫርቁም አፈሩም ምኑም የእግዚአብሔር መንፈስ ከመጣበት ይሰራልሃል። አንድ ሰው ጮሆ ይሰራልኛል ይበል። እግዚአብሔር ኤልያስን ወደ ኮሬብ ተራራ ከጠራው በኋላ ኤልያስም ምርጫውን የእግዚአብሔር ተራራ የኮሬብ ተራራ ካደረገ በኋላ በዚያም አገልግሎቴን በቃ ከዚህ በኋላ መቀጠል አልፈልግም ብሎ ከእግዚአብሔር ጋር ካወራ በኋላ እግዚአብሔርም በፋንታ የአቤል ሞሆላውን ሰው የሳፋጥ ልጅ ኤልሳን ትቀባልኛለህ ብሎ ከተናገረ በኋላ ስለ ኢዩ በእስራኤል ላይ እንደሚነግስ ከተናገረ በኋላ አዛኤል በሶርያ ላይ እንደሚነግስ ከተናገረ በኋላ ኤልያስ ከዛ ሲመለስ እግዚአብሔር አምላክ እንደተናገረው በኤልያስ እጅ አይለም። አንድ ጎልማሳ ነቢይ ነበር ይላል። ኤልያስ ላይ ሆን ይችላል። ትንቢቱ ግን እንዴት እንደተፈጸመ ልንገራችሁ። አንድ ጎልማሳ ነቢይ ነበር። እንዴት ሆነ? ኢዮራም የሚባል ኤልዛቤል የምትባል በጊዜው የነገሱ የባል ነቢያትን የሚያመልኩ በብዙ ጣዖት ህዝቡን ያስጎነበሱ ሰዎች ነበሩ። ጋለሞታ ሴት ነበረች። ማንም አልቻላትም። የሚገርመው ነገር ብዙ ነቢያቶችን አርዳ ገላለች፣ አሳዳለች። የእሷን ደግሞ ወደ 850 የሚሆኑ የማምለኪያ ጸድ ነቢያትና የባል ነቢያትን በገበቷ እያስቀመጠች ዘንጣ በሰዎች ላይ ገዝታ የምትኖር ሴት ነበረች። ማ ኤልዛቤል። ኤልዛቤልን በዛ ጊዜ ቀና ብሎ ማየት አይቻልም። ኤልዛቤልን መናገር አይቻልም። አደገኛ ሴት ነች። እንደዚህ እንደምትል በዊችክራፍት ስፒሪት ነው የምትንቀሳቀሰው። በጥንቆላው ዓለም ነው የምትንቀሳቀሰው። ጣዖቶች አሏት። 850 የሰይጣን ነቢያቶች ከእሷ ጋር ማዕድ ይበላሉ። አደገኛ ነች። በስጋም ክፉ ሰው ነች። ለመግደል ከፈለገች ታስገድላለች። ንጹሑን ናቡቴን ደሙን እንዳፈሰሰች በሐሰት ታስመሰክራለች። ይህ ብቻ አይደለም፣ በአጋንንታዊ ኃይል ስለምትንቀሳቀስ ሰዎቹን ወይም ምድሪቱ ላይ ያሉትን ሰዎች ታላላቆችን፣ ኃያላን ሽባ አርጋ አስቀምጣለች። ማንም ሰው ቀና ማለት አይችልም በእሷ ዘመን። ማንም ሰው ብዙ ነገር በስጋም በርኩሰት መናፍስት በርኩሳን መናፍስት ኃይልም ብዙ ነገር አድርጋለች። እግዚአብሔር አንድ ቀን መጣ። ይኸውላችሁ ኤልዛቤል የመተት መንፈስ አላት። የመተት መንፈስ ምን እንደሆነ ታውቃላችሁ? የመተት መንፈስ የሚያስር ነው፣ አዚም የሚለቅ ነው። መተት የተደረገበት ሰው ፈዛዛ ነው። የመተት መንፈስ እንዲህ ነው የሚያደርገው፣ ያፈዘዋል፣ ትዳሩን ትቶ ይጠፋል። ኧረ እባክህ ምናምን አይታዩም፣ ይዘጋበታል። ቢዝነሱን ማንቀሳቀሻ ታስሮ ነው የሚቀመጠው። ለምን ብሎ ጥያቄ መጠየቅ አይችልም። የተመተተበት ሰው አንዳንድ ሰዎች በወሬ እንደሰማ ነው። አንድን ሰው በቤታቸው ባሪያ አድርገው ሳያገባ ጥሩ ነገር ሳያይ ለሀያ ለሰላሳ ዓመት ባሪያ አድርገው ያስቀምጡታል። አንዳንድ ሰዎች ሰውየው ላይ መተት አድርገው ጉልበቱን የሚበዘብዙ ሰምታችሁ የምታውቋላችሁ። ለእሷ መተት የተደረገበት ሰው ለሆነ ሰው ባሪያ ሆኖ ነው የሚቀጥለው። የመተት መንፈስ ኤልዛቤል ይሄ አላት። ሰዎቹን ጸጥ አድርጋ ነበረ። ያንን መተት የሚያፈርስ መጣ። ማቻ ካባር አንድ ሰው አሜን ይበል ባካችሁ እዚህ ውስጥ ያው ተመትቶብህ አንድ ቦታ ባሪያ ይሆንክ፣ ተመትቶብሽ አንድ ቦታ ባሪያ ይሆን፣ ዛሬ እላይሽ ላይ ከሚመጣው ከእግዚአብሔር ቅባት የተነሳ በጣት ሰት ወጣል። አሜን። አንድ ሰው ጮሆ መተት ይበጣጠሳል በሉ።
የማጣት መንፈስ ሁሉ ግዜ ባሪያን የሰራበትን የደም ያስረክብ ጉልበቱ ይበዘበዘ አይነቃም ብዙ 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 ባለጠጋ መሆን የሚፈልጉ ሰዎች የት ነው ቀበሌ ይሉታል እኔ እዚህ ቀበሌ ነኝ ምናምን ሲል በል እንግዲህ እኩል ለሊት ላይ አያ ጋላቢ ሰምታችሁ ታቃላችሁ የመተት መንፈስ ነው ዛሬ አካባቢ እዚህ ሲመጣ ነው አካባቢ ላይ ነው አቤት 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 ያንተን ኪስ ያንተን ገንዘብ ያንተን ነገር የያዘ ሁሉ እዛ አካባቢ ላይ እዚህ አንተ ስትቀባ እዛ ሰዓት ይዘምበታል አሜን ዛሬ እግዚአብሔር አምላክ ይሄን ቅባት ጉባኤ ውስጥ አመጣለሁ ብሎኛል አሜን ትላለህ ወይ እዩ እዩ ራምን መንገል ላይ ባገኘው ጊዜ እዩ ሰላም ነው ነው አየው ይላል የናት ግልሙትናዋና መተቷ ሲበዛ አለ ምን ሰላም አለ መተት ያለበት ሰው ሰላም የለውም ስሙኝ እሷን ያፈረሰው በመንድ ነው በተሉ በአኖይንቲንግ ኦይል ነው አሞኝ አሁን አኖይንቲንግ ኦይል ምን ነው ዘይት ምናምን የሚሉ ሰዎች በደም ስማ በደም ስማ አገሩን በመተት ያሰረቻውን እንኳን የገለበጠው እዩ በእግዚአብሔር መለኮታዊ ቅባት ነው አሜን ገንዘብሽ ላይ የተመተተ ትምህርት ላይ የተመተተ ዲግሪ ላይ ዲፕሎማ ላይ የተመተተ በቃ ዝም ብለ ታሳስረ 10 አመት 8 አመት 20 አመት የለው ያለለውጥ ዝም ብለ ታስረ ምትኖር ታስረሽ ምትኖሪ የምስራች የመተት መንፈስ ዛሬ ይሰበራል መተት ዛሬ ጉድ ፈላ መተት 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 አጋንንቶቹ አይችሉም ዛሬ አይችሉም ዛሬ አይችሉም ዛሬ የመተት መንፈስ ከላያችሁ ላይ ይነሳል የመተት መንፈስ ከላያችሁ ላይ ይበጠሳል የመተት መንፈስ ከላያችሁ ላይ ይመታል ايه غالابي منفس زيني سمتاو እዛ ሰፈራቸው ያለውን ይልቃል ቤቱን አመድ ያረገ ቡሃቃውን እንጀራውን ቤት ውስጥ ያለውን እህል ብን የሚያረግ የመተት መንፈስ ነው ዛሬ ይገለበጣል ባኖይንቲንግ ቲቪ የምታዩ የትም ሀገር ያላችሁ የትም ዓለም መተት ቦርደር የለውም ጥሶ ሁሉ የትም ሀገር ተከትሎሽ ሊሄድ ይችላል የያሽውን ገንዘብ የያስከውን ገንዘብ እንደ ነቀዝ ይበላ ወራ አላደርስም ይል ለሰው እንዳትተርፍ ለሰው እንዳትተርፍ የሚያረግ በመተት ግምት ዳርጎ አርቆ 42 ጊዜ የታሰረች ሴት አያለ በመተት ብቻ ዛሬ በጌታ በኢየሱስ ስም እግዚአብሔር ይሄንን መተት ባኖይንቲንግ ኦይል በዚህ ቅባት እግዚአብሔር ይበጣጥ ሰው አላልኩ አንድ ሰው ጮሆ መተት ይበጣሳል በሉ ነያ የታሰረ ሰው ከ18 አመት በኋላ የተደረገው ሰው በማይደርስበት እጽዋት ነው የተደረገበት መንፈሱ ከላዩ ላይ ወጣ የሚገርመው ነገር ያን ጊዜው ነው በቃኝ ብሎ ወጥቶ አሁን የራሱን ትልቅ ልብስ ስፌት ቤት ከፍቷል 18 አመት ግን መውጣት አልቻለም እንዴ ነው ይዛል እንደዚህ ትፈታለህ ዛሬ ትፈቻለሽ ዛሬ አይ ፕሮፌሳይ ትንቢት እናገራለሁ ትፈታለህ ዛሬ ወንድሜ ሰምተኛል ትፈታለህ ዛሬ ይሄ ቃል ራሱ ይፈታል ትፈቻለህ ዛሬ ያምላከ መንፈስ በቅባቱ ኃይል ይፈታሻል ዛሬ አሜን በይ ይፈታል አንድ ሰው ዛሬ ጠላትህ ጉድፈላ እዚህ ሆነሽ እናትሽ ላይ የተጠመጠመውን የመተት መንፈስ ትበጥሻለሽ አባት ላይ ያለው የመተት መንፈስ ይበጠሳል ዛሬ የታሰረችው እናትሽ ትፈታለች የታሰረው አባት ይፈታል የታሰረው ወንድሞች እህቶች ይፈታሉ ያምላከ መንፈስ መተቱን ከላይ ላይ ያደሳዋል ቴካ ፓራባዲያማስ ዛሬ ከባድ ነገር ነው የሚሆነው አፊል ፓወር የእግዚአብሔርን እሳት አያለው የጌታ ክብር በኃይል ነው አንድ ሰው ብቻ አሜን ይበለኛ ሁለተኛ ነገስት ምዕራፍ 9 ቁጥር 1 ላይ ነብዩም ኤልሳ ከነቢያት ልጆች አንዱን ጠርቶ እንዲህ አለው ወገብህን ታጠቅ ይህንን የዘይት ማሰሮ በእጅ ያዝ ወደ ሬማት ዘገለያድ ሂድ አለው ከዛስ በዚያም በደረስክ ጊዜ የናሚሴ ልጅ የዮሳፍጥ ልጅ እዩን ታገኛለህ አሃ ገብተህ ከወንድሞቹ መካከል አስነሳው ወደ ጓዳማ አግባው የዘይቱን ማሰሮ ይዘህ በራሱ ላይ አፍስሰውና እግዚአብሔር እንደዚህ ይላል በእስራኤል ላይ ንጉስ ተሆን ዘንድ ቀባው በለው በሩንም ከፍተህ ሽሻ ተዘግያለው ማናጂ ጋሮቫዲያም በማሰሮው በምን ዛሬ ደፋባል በቃ
ሰለቸኝ ይሄ ነገር ሰለቸኝ ሰብሬ መውጣት ፈልጋለሁ የሚል ሰው አለ እዚህ ውስጥ? አለ ወይ እዚህ ውስጥ? አለ ወይ እዚህ ውስጥ? አለ ወይ? አለ ወይ? ዛሬ በኢየሱስ ክርስቶስም በዚህ ቅባት እግዚአብሔር አምላክ አሰብሮ ያወጣሻል። ሰብረሽ ትወጫለሽ። አሜን ካልሽ አሜን በይ። አንድ ሰው ጮሆ ሰብሬ እወጣለሁ ይበል። ከዛ ስትሉ ቁጥር 4 ላይ እንዲህም ጉልማሳው ነቢይ ወደ ሬማት ዘገለዓድ ሄደ። በገባም ጊዜ እነሆ የሰራዊት አለቆች ተቀምጠው ነበር። እርሱም አለቃ ሆይ ካንተ ጋር ነገር አለኝ አለ። ካንተ ጋር ነገር አለኝ አለ። ተነስቶም ወደ ቤቱ ገባ። ዘይቱንም እስቲ አንድ ሰው ዘይቱንም ይበል። አንድ ሰው ዘይቱንም ይበል። ዘይቱንም ይበል። ዘይቱንም ይበለኝ አንድ ሰው። ኦ ማይ ጋድ! ኦ ኢየሱስ የተባረከ ይሁን። ዘይቱንም በሉ ጩሁና። ዘይቱንም በራሱ ላይ አፍስሶ እንዲህ አለው። ምን አለው? የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በእግዚአብሔር ሕዝብ በእስራኤል ላይ ንጉሥ ትሆን ዘንድ ቀባሁ የባሪያዎችን የነቢያትን ደም የእግዚአብሔርንም ባሪያዎች ደም ከኤልዛቤል እጅ በቀል ዘንድ የጌታን የአካብን ቤት ትመታለ። አየህ፣ ትመታለ ብሎ የማይቀባህ ከሆነ አትመታም። የሚነገረው የትንቢት ቃል የሚያፈርሰው ኃይል በላይ ላይ እንዲመጣ ከፈለክ የተነገረውን ትንቢት የሚያጸና ዘይት ያስፈልጋል። ጠላትን መሰባበር ከፈለክ you need to have an anointing ቅባት ያስፈልጋል፣ ዘይት ያስፈልጋል። That's why ማን ነው በጠላቴ ላይ ሹመኝ ብሎ የሚናገር ሰው አለ? ብዙ ሰው እዚህ ውስጥ አለ። ታስር ያለው አቃለው ይላል፣ ተዘግቶብኛል፣ መውጣት አቃተኝ፣ ማለፍ አቃ መሻገር አቃተኝ። እንዳው አውቅቷል። ኦኬ፣ መፍትሄው አንድ ነው። ትቀባለህ። አሜን። ከዛስ ሰብረህ ትወጣለህ። አለቀ። አሜን። ያስቸገረሽ ነገር አለ? ትቀበያለሽ። አሜን። ከዛስ ሰብረሽ ትወጫለሽ። አሜን። ያስቸገረ ነገር አለ? ትቀባለህ። አሜን። ከዛስ ሰብረህ ትወጣለህ። በዚህ ቅባት ከተቀባ በኋላ በፊት የሚገርመው ነገር ኢዮራም ቤት እዩ እኮ ወታደር ነበር። መጀመሪያ አንድ ቀን ኤልዛቤልን ቀና ብሏት አይቶ ታያቀው የለማ አቀው። ተሰለፍ ስትለው ይሰለፋል፣ አርግ ስትለው አረጋ፣ ውጣ ስትለው ይወጣል። ያኔ ዝም ብሎ መገዛት ብቻ ነበር። ቅባቱ ላይው ላይ ከመጣ በኋላስ ሃያ ሀያ ሁለተኛውን ቁጥር አብረን እናነባለን። ከመጣበት በኋላ ከተቀባ በኋላ በዛው ምዕራፍ ላይ 22ኛው ምዕራፍ ቁጥር ላይ ምዕራፍ 9 ስሙ በደንብ። ኢዮራምም እዩን ባየ ጊዜ እዩ ሆይ ሰላም ነውን አለው። እርሱም የእናትህ የኤልዛቤል ግልሙትናዋና መተቷ ሲበዛ ምን ሰላም አለ ብሎ መለሰ። ኢዮራምም መልሶ ነዳሽ ሸሸ። አካዚያስንም አካዚያስ ሆይ አመጽ ነው አለው። እዩም በእጁ ቀስቱን ለጠጠ፣ ኢዮራምንም በጫንቃው መካከል ወጋው፣ ፍላጻውን በልቡ አለፈ፣ ወደ ሰረገላውም ውስጥ ወደቀ ይላል። እንኳን ጫፉ ሊነካ ኢዮራምን እና አካዚያስ ቤት መድፈር አይቻለም። ቅባቱ ከመጣበት ግን ጠላቱን በዚህ ወጋው፣ በልቡ አሳለፈው። ዛሬ ስትቀባ ስትቀቤ ጠላቶችሽን ሄደሽ በጀርባቸው ትወጊያለሽ፣ በልባቸው አሳልፈሽ ታወጫለሽ። ፍላጻው ሰረገላ ላይ ጥላቸዋል። መቼ ሲመጣብህ ደፍሯት ደፍሯቸው የማያውቀው መቼ ደፈረ ካልከኝ ልክ ሲቀባ ድሮ እጅን ዘርግተህ በዚህ ሰሜን አካባቢ ያላችሁ ልቀቁ ስትል ምንም የሚለቅ ነገር የለም። ደጋሚውም መተተኛውም ዝም ብሎ ቁጭ ይላል።
ከተቀባህ በኋላ እጅን ስታነሳ እንደ ተርብ እሳት እንዳየተርብ እያባረረ ያስወጣልሃል። ከሰፈር ከሰፈር ከመንደር ከንግድ ቦታ ከአካባቢ ላይ ከዘሮች ላይ እግዚአብሔር አምላክ ያባረራቸዋል። አሜን ትለኛለሁ። መቼ የእግዚአብሔር ቅባት አኖይንቲንግ ላይህ ላይ ሲመጣ መፍትሄው አንድ ነው ወንድሜ፣ መፍትሄው አንድ ነው። እሱ ምንድን ነው? መቀባት ብቻ በቃ። ኖ ካልኩሌሽን። መፍትሄው አንድ ነው። ይሰማል። በጥረት አንዳንድ ሰው ስለቆፈረ አልቦት ከጠዋት እስከ ማታ ስለሰራ ወደ ብልጽግና ዓለም ይገባ ይመስለዋል። አይደለም። ያው ራስን ተመልከት። ትለፋለህ ያውነ። ቅባቱ ሲመጣ ግን ሰብረ ነው የምትወጣው። አሜን። የሚገርመው ነው 30 ቁጥር ላይ 30ኛው ቁጥር ሁለተኛ ነገሥት ምዕራፍ 9 ቁጥር 30 ላይ ስትሄዱ ቀጥ ብሎ ያቺ መተተኛ ኤልዛቤል ዛሬ ወደ መተት ይልካል። እግዚአብሔር አብ ቀብቶ ወደ መተተኛ ይልካል። የመተተኛውን መተት ትበጣጥሳለ። አረ አሜን የሚል ሰው ጮሆ አሜን ይበለኝ። እዩም ወደ ኢዝራኤል መጣ። ኤልዛቤልም በሰማች ጊዜ አይኗን ተኳለች፣ ራሷንም አስጌጠች። በመስኮትም ዘልቃ ትመለከት ነበር። እዩም በበሩ ሲገባ ጌታውን የገደለ ዘምሪ ሆይ፣ ኢዮራምን እንደገደለ ሰምታለች። ጌታውን የገደለ ስማኝ፣ አንዳንድ ጊዜ ያስደቆሰህ ጌታ ሆኖ አንተ ሳትፈልገው በላይህ ላይ በግድ ራሱን የሾመ ጌታ፣ የዘር ማንዘር፣ የአካባቢ፣ የስራ ቦታ የምታውቀው ሰው የመተት ኃይል ዛሬ በኢየሱስ ክርስቶስ ስም ከላይህ ላይ ይበጠሳል። ጌታውን የገደለ ዘምሪ ሆይ ሰላም ነውን? አለችው። ፊቱንም ወደ መስኮቱ አንስቶ ይላል፣ ከእኔ ጋር ማን ነው አለ። ሁለት ሶስትም ጃንደረቦች ወደ እርሱ ተመለከቱ አለ። እርሱም ወደ ታች ወርውሯት አለ። ወረውሯትም፣ ደሟም በግንቡና በፈረሶቹ ላይ ተረጨ፣ ረገጧትም ይላል። ዛሬ የመተተኛ ኃይል ይረገጣል። የመተተኛ ኃይል ከከፍታ ላይ ወደ ታች ይወድቃል። አሁን እየተናገርኩ እንኳን እግዚአብሔር አምላክ ጠላቶቻችሁን ከተቀመጡበት ወደ ታች እየወረወራቸው ነው። የእግዚአብሔር ቅባት ይሰራል። አንድ ሰው ጮሆ አሜን ይበለኛ። በፊት ከእኔ ጋር ማን ነው አይደለም፣ አጠገቡ ያሉ ጋርዶች ናቸው እኮ፣ ጋርድ ጃንደርቦች ናቸው። እሷ ጋር ጫፏን አይደለም አድርጎ ያለቻቸው ነው የሚያደርጉት። አሁን ግን ጭራሽ ያዟት ሲል እዚህ ከቅባቱ የተነሳ ነው። ቀጥ ብላ ቆመች። በቃ ጠላትን ትይዘዋለህ በለው። አጠገብ ያለውን ሰው ዛሬ ትይዘዋለህ በለው። ዛሬ ትይዘዋለሽ። ያዟት ሲል ተያዘች። ከዛስ ወርውሯት ሲል ወረወሯት ይላል። ዛሬ ጠላትህን ገለባ ያደርግልሃል። የሚወረወር ይህንን ነገር ይዘህ የገባህበት ቦታ ሁሉ ምስክርነት፣ የተአምራት ምስክርነት ይዛችሁ ትመጣላችሁ። ዛሬ ላያችሁ ላይ ያለ ቀንበር ይሰበራል። አንድ ሰው ጮሆ አሜን ይበል። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።